ሰላም ጤና ይስጥልኝ ወድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች በሙሉ ሁሉ ሰላም ሁሉ ፒስ እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁ። በዚህ ቪዲዮ ደግሞ የምናየው ዩቲዩብ ቻናላችን ላይ ስትራይክ ቢላክ ለምሳሌ 3 ስትራይክ ከተላከ ዩቲዩብ ቻናላችን ላይ ይዘጋል። ነገር ግን ያንን 3 ስትራይክ እንዴት መመለስ እንችላለን የሚለውን አሳያችኋለሁ። ምክንያቱም አንድ ወንድማችን ላይ 3 ስትራይክ ተልኮበታል። ያንን እንዴት ማስመለስ እንችላለን፣ ስትራይኩን ማስጠፋት እንዴት እንችላለን የሚለውን ዛሬ ክፍል አንድ አሳያችኋለሁ ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ፕሊስ ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ታደርጉ ደግሞ የደውል ምልክት እየነካችሁ ኦል ብታደርጉ በጣም ታበረታቱኛላችሁ ማለት ነው። ላይክ ማድረጋችሁን አትርሱ። ያለፉ ቪዲዮዎችንም ገብታችሁ ማየት ትችላላችሁ። አሁን ቀጥታ ወደ ቪዲዮ። እሺ ጋይስ፣ አሁን ብሮዘራችን ላይ እንገባለን። ከዛን እስቲ ጀስት ስትራይክ መላክና አለመላኩ ላሳያችሁ ፈልጌ ነው። ዩቲዩብ ስቱዲዮ ብለን ጽፋለን። ዩቲዩብ ከዛን እዚህ ጋር ያመጣላችኋል። ዩቲዩብ ስቱዲዮ የምትለዋን እሷን አንዴ ክሊክ እናደርጋለን። ከዛ መጀመሪያ ላይ የሚመጣውን ዩቲዩብ ስቱዲዮ የሚለውን እርሱን አንዴ ክሊክ ስናደርገው እንደምታዩት ማለት ነው እዚህ ጋር ተዘግቷል ማለት ነው። አናብል ቱ አክሰስ የጎግል ፕሮዳክት ይላል ማለት ነው። አክሰስ ማድረግ አትችልም እያሌ ነው። የጎግል ፕሮዳክቶችን ላይክ ዩቱብ ቻናል በአጠቃላይ መጠቀም አትችልም እያሌ ነው ማለት ነው። ስለሆነ ዩቱብ ቻናሉ ታግዷል ማለት ነው። ተርሚኔት ሆኗል። እሱ እንዴት አድርገን እንደምናስተካክል አሳያቸዋለሁ። ያው 100% የሚሰራ ነው ማለትም ህጋዊ የሆነና ዩቱብ የሚፈቅደው ነው። ነገር ግን ስትራይኩን ለማስነሳት ግን 50-50 ነው። ሊመለስም ይችላል ላይመለስም ይችላል ነው። ነገር ግን እስቲ ይህን ቻንስ እንሞክረው። ምን እናደርጋለን? ወደ ኢሜይላችን እንሄዳለን። ከዛን ጋይስ እንግዲህ እዚህ ጋር እንደምታዩት ዩር ዩቱብ አካውንት ዊል ቢ ዲስብል ኢን 7 ዴይስ ይላማት ነው። በሰባት ቀን ውስጥ ይዘጋል እያለ ነው። በሰባት ቀን ውስጥ ከመዘጋቱ በፊት ግን እኛ ቶሎ እንዴት አድርገን ማስከፈት እንችላለን የሚለውን ነገር ነው ማሳያችሁም። ያው ጀስት ይሄ ሊከፈትም ላይከፈትም ይችላል። ጀስት 50-50 ነው ማለት ነው። ሶ ምን እናደርጋለን? ይሄንን አንዴ ክሊክ እናደርጓለን። እሺ ተመልካቾች እንግዲህ እንደምታዩት ማለት ነው ቪዲዮ በኮፒራይት ስትራይክ የወረዱትን ቪዲዮዎች 3ቱን ቪዲዮዎች እዚህ ጋር አምጥቶልኛል። የላኩትንም ሰዎች ደግሞ የኢሜይል አድራሻቸውን ሁሉ እዚህ ጋር አምጥቶልኛል ማለት ነው። ስለሆነ አሁን እኛ ምንድን ነው የምናደርገው? የመጀመሪያው ዛሬ ፓርት 1 ስለሆነ ምንድን ነው የምናደርገው? እነዚህን የላኩትን ኢሜይላቸውን ምን እናደርጋለን ማለት ነው? ኮፒ እናደርጋለን። ኢሜይሉን ኮፒ እናደርጋለን። ከዛም በኋላ እዚች ጋር ኮምፖስት የምትላለች ኮምፖስት የምትለዋን እርሷን አንዴ ክሊክ እናደርጋለን። ልክ ኮምፖስት የሚለውን ከነካ ነው በኋላ እዚህ ጋር ሪሲፒየንትስ የሚላለ ማለት ነው። እሱን አንዴ ክሊክ እናደርጋለን። ከዛ ቅድም ኮፒ ያደረግነውን ማለትም ስትራይክ የላከብን ሰውዬ የእሱን ኢሜይል እዚህ ጋር እናስገባለን ማለት ነው። እንግዲህ እንደምታዩት ኢሜይሉ እዚህ ጋር ገብቷል ማለት ነው። ስትራይክ የላከብኝ የእሱ ኢሜይል እዚህ ጋር ገብቷል ማለት ነው። ከዛ ምን እናደርጋለን? እዚህ ጋር ሳብጀክት የሚላለ ማለት ነው። ሳብጀክት የሚለውን እናከውና በምን ዙሪያ ነው ይሄ ኢሜይል የምንለክለት በምን ዙሪያ ነው የሚለውን እናያለን። ዩቱብ እንልና እዚህ ጋር ዩቱብ ኮፒራይት ስትራይክ ብለን እንጽፋለን። ዩቱብ ኮፒራይት ስትራይክ፣ ያው ዩቱብ ኮፒራይት ስትራይክ እንላለን በኮፒራይት ዙሪያ ስለሆነ ማለት ነው። ከዛ እዚህ ጋር እንግዲህ የምናደርገው ምንድን ነው? ልመና ነው ማለት ነው። እንግዲህ ልመና የዛሬው ክፍል አንዱ ልመና ነው። ሁለተኛው ደግሞ ጀስት ህጋዊ በሆነ ደግሞ ከዩቱብ ጋር ደግሞ የምንጻጸፈውን አሳያቸዋለሁ። ነገር ግን መጀመሪያ ስትራይክ ከላከብን ሰውዬ ጋር ግን የምናደርገውን ቅድመ ሁኔታ ነው ማሳያችሁ ማለት ነው። ከዛ እዚህ ጋር ምን እናደርጋለን? ለምሳሌ የላከብኝ ሰውዬ ስሙ አይዶን ነው ስሙን አልጠቀሰም፣ ነገር ግን ኢሜይሉ እዚህ ጋር አለ። ከዛ እዚህ ጋር ምን አደርጋለሁ? እባክህ ፕሊስ ይሄንን ዩቱብ ስትራይክ አንሳልኝ። ያው እንግዲህ እንደምታዩት እባክህ ፕሊስ ይህንን የዩቱብ ስትራይክ አንሳልኝ ምናምን ብላችሁ እናንተ በቃ መለመን እስከምትችሉ ጥግ ድረስ ማለት ነው። እንደዚህ ካረጋችሁ በኋላ ወደ ታች ዝቅ ትሉና ደግሞ ምን ታረጉታላችሁ? የቪዲዮን ዩአርኤል ታመጣላችሁ፣ ሊንኩ ማለት ምክንያቱም እባክህ አሁን ለምሳሌ ይህ ሰውዬ ሀሳቡን ቢቀይር እሺ በቃ ላነሳ ልፈልጋለሁ ቢል እንዴት አድርጎ ሊያነሳልን ይችላል? ምክንያቱም ቪዲዮ ምንም መረጃ ስላልሰጠ ነው ማለት ነው። ስለሆነ ምን እናረጋለን? እዚህ ጋር ዩአርኤል አለ ማለት ነው። ያው ቪዲዮ ዩአርኤል የሚላለ ይህንን ቀጥታ ኮፒ እናደርጋለን ማለት ነው። ይኸው እንደምታዩት ኮፒ አደረግኩ ማለት ነው። ከዛም በኋላ እዚች ጋር እቺን አንዴ ክሊክ አረጋትና ያው የቪዲዮን ዩአርኤል እዚህ ጋር አስቀምጥለታለሁ። ከዛም በኋላ አጠገቡ ፊት ለፊት ዩቱብ አጠገቡ ቪዲዮ ዩአርኤል ብለን ይህንንም ኮፒ እናደርግና እዚህ ፊት ለፊቱ ፔስት እናደርግለታለን ማለት ነው። ስለሆነ ይህ ሰውዬ አሁን ሊንኩን ስትራይኩን ላንሳላችሁ ቢል እንኳን ይህንን ሊንክ ተጠቅሞ ስትራይኩን ሊያነሳልን ይችላል ማለት ነው። ሌላው ደግሞ አሁን ምችኝ በማይነስ ላርጋትና ማለት ነው ቪዲዮ ታይትል የሚላለ ማለት ነው። ቪዲዮ ታይትል የሚለውንም ይህንንም ምን እናደርገዋለን? ሙሉን ኮፒ እናደርገዋለን ማለት ነው። ከዛም በኋላ ዩቱብ ኮፒራይት ስትራይክ የሚለው ላይ እዚህ ጋር እንሄድና ማለት ነው ፔስት እናደርገዋለን።
አሁን ይህ ሰውዬ መረጃው በደንብ አለው ማለት ነው። በምን ምክንያት ነው ስትራይክ የላኩልበት የሚለው እንኳን ካለ ይህንን አይቶ ሊንኩንም ያነሳልና ማለት ነው፣ ስትራይኩን ያነሳልና ይቅርታ። ከዛ ይህን ከማድረጋችን በፊት ግን እባክ ይህንን ስትራይክ አንሳል ምናምን ነገር ካለ ነው በኋላ ማለት ነው ምን እንለዋለን፣ ሊንኩን ያው ሊንኩን እታች አስቀምጭ ያው ሊንኩን እታች አስቀምጭ ይላለው ብላችሁ ይህንን ካረጋችሁ በኋላ ያው ከስር የምስጋና ነገር ታደርጉላታላችሁ ማለት ነው። ቲንክስ ብላችሁ ይሄ በቂ ነው። ጀስት እናንተ ግን እኔ ዝም ብዬ ኤግዛምፕል ነው ማሳያችሁ። እናንተ ግን ምን ታደርጉታላችሁ ማለት ነው፣ ኢሜይሉን ካስገባችሁት በኋላ በምን ዙሪያ እንደሆነ ይህን ካረጋችሁ በኋላ ቴንክ ዩ ብላችሁ ምን ታደርጋላችሁ፣ ይህን ታስገባላችሁ ማለት ነው። ከዛ ዝች ጋር ሴ እንደምትላለች እሷን አንድ ክሊክ ስታደርጉ ለዛ ሰውዬ ማለት ነው ይሄ ሜሴጅ ይደርሰዋል። ከዛን ሀሳቡን ከቀየረ ያነሳላችኋል። ባይዘዌ ይህንን የምላችሁ ጀስት ዝም ብሎ ወሬ ነገር ሳይሆን ማለት ነው እኔ ራሴ የዩቱብ ቻናሌ አሁን የምታዩት ይሄ የዩቱብ ቻናል ማለት ነው በፊት ድሮ ማለት ነው የተዘጋ የዩቱብ ቻናል ነው። በዚህ መንገድ ነው የዩቱብ ቻናሌን ያስከፈትኩት ማለት ነው። በዚህ መንገድ ነው እንግዲህ የራሴን የዩቱብ ቻናል ያስከፈትኩት። ሌላው ደግሞ ሁለተኛ ምን እናደርጋለን ማለት ነው፣ ያው እንግዲህ እንደምታዩት አሁን እንደ ላክን አድርጋችሁ ቁጠሩት። እዚህ ጋር ሴንድ አድርጋችሁ ሴንድ እንዳላችሁት ቁጠሩት እና ከዛን እዚህ ጋር እንደምታዩት አሁን አንድ ነው የተላከው። ሁለተኛ ደግሞ የተላከበትም አለ ማለት ነው። ስትራይክ ደግሞ ሌላ ሰውም ልኳል ማለት ነው። ይህንንም ሰውዬ እንደዛው እንደ መጀመሪያው ኢሜይሉን ኮፒ እናደርጋለን ማለት ነው። ከዛም በኋላ የዚህንም ኢሜይሉን እዚህ ጋር ምን እናደርጋለን፣ አጠፋዋለሁ። ይህንን ኢሜይሉን አስገባለሁኝ። ኮፒራይት ዩቱብ ኮፒራይት ስትራይክ ብላችሁ እዚህ ጋር ትጽፋላችሁ። ከዛ እዚህ ጋር ያው የምትሉትን ነገር ትጽፋላችሁ። ከዛን እዚህ ጋር የሚያመጣላችሁ ደግሞ ዩአርኤል እና ቪዲዮ ታይትሉን ደግሞ ከየት አመጣላችሁ ማለት ነው። ከዚህ ጋር ቪዲዮ ታይትሉ ሙሉን ኮፒ ታደርጋላችሁ። ይሄኛውንም ዩአርኤሉንም እንደዛው ታመጣላችሁ ኮፒ አድርጋችሁ ማለት ነው። ከዛም በኋላ እዚህ ጋር ካስገባችሁ በኋላ ቴንክስ ምናምን ነገር ብላችሁ ከዛ ሴንድ ታደርጉታላችሁ ማለት ነው። ያ ሰውዬ ልቡ ከራራና ማንሳት ከፈለገ ማለት ነው ይህንን ያነሳላችኋል ማለት ነው። እንግዲህ የዛሬው ፓርት ዋን ይህንን ይመስላል። ፓርት ቱ ደግሞ ማለት ነው ፓርት ቱ እዚሁ ጋር እንዴት አድርገን ፎርም መሞላት እንደምንችል ነው ማሳያችሁ። እንግዲህ እዚህ ጋር እንደምታዩት ምንም አይነት ነገር የዩቱብ ቻናልም ለማስመለስ እዚህ ጋር ምንም አይነት ዩቱብ ቻናላችንን ለማስመለስ ኦፕሽን የለም ማለት ነው። ነገር ግን እንዴት አድርገን ቀጥታ ዩቱብን ማለት ነው እነዚህ ስትራይክ ከላኩት ሰዎች ጋር ሳይሆን ቀጥታ ዩቱብን እራሱ ብቻ እንዴት አድርገን ማናገር እንችላለን የሚለውን አሳያችኋለሁ ማለት ነው። አሁን በዚህ ቀን ሰላም ለእናንተ ይሁን። ቻው። Thank you.